ايه ابو جه ابو قلبي زمان زمان مسارينا يو زمان شجرا شجرا وير از يور فون تسرقين ايهኛው ስልኬ ተሰርቀያለሁ ቤቱስ ከባለቤቴ ውጭ አስረግጃለሁ ወይ እኮ ነገረኝ ምንድን ነው የሰማሁት ምን አቃለው ነው እዚህ አይደል አብረን አይደል እንዴ ያለነው ምን እንት እኔ እኮ ምርሽ ነው እንዴ አንቺ ምርሽ ነው ፍልቀስ ብለ ነገር አይደል ማን ገለፈ ነው ገነፈረ ሰው አለ እዚህ አላወቅኩ አላውቅም በቃ ረክማ ዘመና የሆነች ቢመስላት እኔንም እሱንም ቢያሰኛ አልገባኝም ብትል ብነግረኝ ነው እስኪ ቪዲዮ ነው እስቲ በንጉሱ ጊዜ ነው አሉ የደሃ ልጅ የለ ሀብታም ልጅ አብረን የምትማረው እና አብረው የሚማሩበት ሰዓት በጣም በቃ ኮንስቲ ገበታ ወጥተው ሁሉም ወደ ስራ መስክ ይሰማራሉ እየሰሩ እያለ ግማሹ ነጋዴም ሆኖ ሁሉም ሳክቶለት አንዱ የደሃ ልጅ ግን ሳይሳካለት ይቀርና እየዞረ ቢል ጠይቃቸው ዞር በል ይሉታል መጨረሻ ላይ የንጉሱ ልጅ ጋር አልጋውራሽ ጋር እሱ ጋር ሄዶ እባክህን ብር አበድረኝ ይለዋል ምን ያህል ብር ፈልገህ ነው 100 ሺህ ብር ስጠኝ እንዴ ምን ሆነ ነው እህ ትልቁ እንኳን የኤሌክትሪክ ማመንጫው ግድብ የፈጀው 90 ሺህ ብር ነው እንዴት 100 ሺህ ብር ጠይቃለህ ከዘጠኝ ስጠኝ አንተ ምንድን ነው ልጅ ሆንኩ ይስለው እኔ ችግር የለውም ብሎ ያኔ ብዙም ባንክ ተጠቃሚዎች አልነበርንም አውቶ ያ 100 ሺህ ብር ሰጥቷል ሰውዬው ወዲያው ያን 100 ሺህ ብር ይዞ ፒያሳ ላይ ወጣለ ደላላ ፈለገ ቤት አራት ክፍል ቤት 7 ብር ተከራየ ሙክትበክ አራት ብር ገዛ የቤት ሰራተኛ ቀጠረ በማሰሮ ሙሉ ቂቤ አስገባ ሲኒማ ራስወርዱ ያንድ ብር ጫቱን ገዝቶ ገባ በጉን አረደ በላ ቂቤውን አናቱ ያርጎ ጫቱን እየቃመ 3 ወር ሙሉ ሲቆይ ራሱ ሀብታም መስሎ ድንቡሹሽ እያለ መጣ በዚህ ግዜ 10 ሺህ ብር አልጨረሰም እስቲ የሰውዬ ምን ደረሰ ይለና አልጋውራሽ አፈላልጎት ያን ጊዜው ያው ብዙም ሰው የለም ሲመጣ ያን ሰው ያገኘዋል አቶ ከሌ ያሉ ጋሽ ያሉ ግቡትና ሰራተኛ ታስገባዋለች ጠናስጥልኝ ቁጭ በል ሰላም ማን ልበል እንዴ አላወከኝም እንዴ እኔ እንጂ አልመጣህልኝም እስኪ ተዘስል እመጣለሁ ብሎ ተመልሶ ሄርና ከሳምንት በኋላ ይመጣል ከሳምንት በኋላ መጥቶ አስታወስከኝ ሲለው እኔ እንጂ አልመጣህልኝም ምን ነው ቸግሮህ 100 ሺህ ብር አላበደርኩም እኔ ካንተ ምን ቸግሮኝ እስቲ ኑሬን እይ ደም ምን ጎሎ ነው ካንተ 100 ሺህ ብር በደረው ያኔ ተናዶ ጣቢያ ሄደና መጥሪያ አመጡ ይሰጣል ያኔ ደነገጠ ሰውየው ጠበቃ አቃቢ ግን ባለው ነገር አያውቅም አሁን የሚያውቀው ደላላ ነው ደላላ ጋር ሄዶ አረ እንደዚህ ጉዱን ኩል ይስለ የማቀላል ነው 20 ሺህ ብር ካመጣ ይፈታል ይለዋል 10 ሺህ ልስጥ በዚህ ተስማምቶ ስቀርብ ጣቢያ የሚሆን ፍርድ ቤት ዱዳ ነው የምትሆነው አለ በቃ ዱዳ ትሆናለህ አለ እሺ አለ ጣቢያ ቀረበ ስም ሲባል ፍርድ ቤት ቀረበ ፍርድ ቤት ቀርቦ ዳኛው ስም ሲሉት አስተርጓሚ አለ ሲባል ያ ደላላው አቤት ብሎ ብድግ ይላል ምንድን ነው የሚለው በምን አፌ ተግባብቼ እኔ ከሱ ተበደርኩ ነው የሚለው ከሳሽ ሲባል ከሳሽ 100 ሺህ ብር ቸግሮት የሆነ ኑሮን የቀየርኩለት እኔ ነኝ ምንድን ነው የሚለው የተዋዋል ነው ውል ካለ ወይም ደግሞ የተገባባ ነው ቃል ካለ ያቅርብ ነው የሚለው ሲል ዛሬ ባሎ ችሎት ነፃ ተብሎ ይሰናበታል ከፍርድ ቤት ወጥቶ እየሄዱ እያለ ደላላው መንገድ ላይ ያገኘውና እንዴት ነው ጥሩ ስራ ሰራን አይደል እንደው እግዚአብሔር ይስጥ አንተ ማለት ነው ጉዶኝ ነበር በል 10 ሺህ ብሩን አምጣ እሱንም ድዳው ነበር ማለት ነው 100 ሺህ ከጣ ሸክ ቶል ብለ ነው እስኪ ቪዲዮ ነው እስቲ የአሌክስ ጭንቅላት ቢፈለፈል አንዳችም እና አንድ ላሊ በላይ ወጡ emotional damage እንዴ ምንድን ነው የምታረጋው ጠጥተህ ብቻ እንዳይሆን ዲቶክስ እኮ ያረኩበት ነው ለነገሩ ንጹህ ነው ጮር እያለ ነው የወጣው እንደኒ ለማጥጣት የምትፈልጉ እንትን ዩቲዩብ ላይ አስቀምጬላችኋል አሁን እኔ የመሰለ ሰው በዚህ በመድር ላይ አለ የለም እርግጠኛ ነኝ እዚህ እዚህ ራሱ ያሉት ያሉት አመዳሙት ሲያስጠሉ ምን ይመስላሉ እኔ እነሱም ቦን ራሴን ነው ማጣ ግርማ ሞገሴ ራስኩ በቂ እኮ ነው ጄ ታሪክ ይው ጽድት አልኩሽ እኮ ነው ይው ከሩቅ አሁን የሆነች ልጅ እያየችኝ ነበር አሁን ስልኬን መታ ለጠይቀኝ ሁሉ አሁን እየመጣች ነው ሁሉ በቃ ሁሉ ሁሉ ከሩቅ እያየሁ ነበርና ከይቅርታ ጋር ስልኬን ሰጠኛለ ይቅርታ ፍቅረኛ ነኝ ከየት እንደመጣሁ ባላቅም ሆስፒታሉ ስልክ መጠቀም አይቻልም ደሞ የመዳኒ ሰዓት ደርሷል እሺ ልጅ የረበተና እናቱ ጋር ተጣልቶ መጣው አሁን እየጎረመሳት ምን እንዳልን ታውቃለህ ለሴት ብለ መጣኛል አላለም
مسان نبلا رلا بتاع من يرا بينو نيم أنا راسو لير بيني يحسب من تناو يهونا يسمو الدمس من أكاد يهونا الدمس آيا يا يهونا الدمس سامشوا من تناو يتأكشن نوري أو نقارين بنات من تناو أنا عبر شعر لي سموت يهذا من أكاد لوني من اسمه أكون نقارين من تناو يسموت من أكاد لوني زيارة لابرا نار من دي لنو من اللي تيه من رشن نون دينش من رشن نون في الكاس بلا نقارين ما نقارب فني قلنا فرس والا زي قالا وقالا وكرب بكارك ما بكان دزار أما يون تيه كتيه كتار من اللي تيه كينو متيه كوزي تبيز لدوي لله تنهو دوي لله تنهو نيزي فتانا بك من متلين مسلول من تلين يالك من أكاد لوني سموان مخوز زارير لي سموت من أكاد لو سلسوا يمرش نون دزار من تلين على chance داول من أكلوني من بيجي من سند ساتشنو بفتح أريد ما رجعت من كنات بنات هتتجمع تكين ودزة سرقة داي ما رأيش نانش من اللي تيجي من بيجي من ودزة نو شتو بك إيه كاس كاسو تاني عندي تاني ثان ميلو ثان هون شبنيكو من أكلوني زمرة شد داول من تلين بك ترى جاجا سلكي ميزا كان أبيت توات سنو تامي براتي اللي من براوني مات إمس لانشي وي سوري انا جن وسط ينبرون رينج روفر عايش عين انكواني تاين كلت قوموا يفندا لا دان كونجو ولا كبروري بتام كونجو زنيي انجي يالماز ليج 360 امطتو نا يلف اصرتو الفا بتام قوي بيتي يقول لدي 8 صباح بالف يقفران يقفران من دنو لو عالدري لا هرا نو لا تكيد هرا انتي سبوس تراتو وينو انت ايبالم كو ورنيون كان الماس زمن زناش 30 عام تالفكو انت اه وادك الله اه يلامن انا لمت ماشينيالش اني بالف على نغير انت في ثاني نندفو بس نغير يتغدى انا بقى تيني زمن دمو يتطالن ما بدنا تكني بيتوس كبال بيتي وتش اسرجياك وي انتو اماتو ما سايت اسايت ورکو ایت میاد نم. یه من ورک. بازود دلار سطحم کازی بارا. دلار نیت راست میاد. ورکو یه تی. آره. زیاد سرانه وارد نمی. یه است لیه بدن. ورکو ایت میاد. اگر من مچیم اتاقی مچیم. انگلیس. ناتم. میستم. لجیم. عند با عند فیت یا متون مدافعانه سوکم آنو با فیت لامچ ارشا گزیده تیک ورکو یت نویال نگو میشم میشم رمان نگ میشم میشم نیا انتک زین دی نی